ወደ ተመልካቾች አሁን ደግሞ የቢዝነስ መረጃዎችን ነግራችኋለን። የመጋቢት ወር 2013 ዓ.ም ምረት አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ20.6% ከፍ ማለቱን የማክሮ ስታቲስቲክስ ኤጀንሲ አስታውቋል። ኤጀንሲው በዩሮ በሚያወጣው የዋጋ ግሽበት መረጃ መሰረት የካቲት ወር የግሽበት መጠንን ይፋ አድርጓል። በእህሎች ላይ የታየው የዋጋ ጭማሪ በያዘው ወርም የቀጠለ ሲሆን ለምግብ ዋጋ ግሽበት መጨመር ከፍተኛ አስተዋጽኦ እንደነበረው መረጃው አመላክቷል። የመጋቢት ወር የምግብ ዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ22% ጭማሪ አሳይቷል። ከዚህ ባለፈም አትክልትና ጥራጥሬ አይነቶች የዋጋ ጭማሪ አስመዝግበዋል። በሌላ በኩል የምግብ ዘይት፣ የቅመማ ቅመም፣ በርበሬ፣ ፍራፍሬ፣ አትክልት፣ ድንችና ቡና የዋጋ ጭማሪ በዚህ ወር መቀጠላቸውን ለዋጋ ግሽበት ምጣኔ መጨመር አስተዋጽኦ አድርጓል። ያለፈው ዓመት ተመሳሳይ ወር ዋጋ ከአሁን ዓመት ተመሳሳይ ወር ጋር በንጽጽር ዝቅተኛ ስለነበር የዋጋ ግሽበቱ በያዝነው ወርም ከፍ ብሏል። በሌላ በኩል ምግብ ነክ ያልሆኑ እቃዎች የዋጋ ግሽበት የመጋቢት ወር 2013 ዓ.ም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ18.9% ጭማሪ አሳይቷል። ይህም ፈጣን እድገት ተመዝግቧል ተብሎለታል። ከምግብ ነክ ያልሆኑ እቃዎች የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከፍ እንዲል ካደረጉት ዋና ምክንያቶች ውስጥ በተለይም በአልኮልና ትንባሆ፣ ልብስና ጫማ፣ የቤት እንክብካቤና ኢነርጂ ማገዶና ከሰልን መሰል የቤት መስሪያ እቃዎች፣ ሲሚንቶና የቤት ኪራን ቆርቆሮ፣ ህክምና፣ ትራንስፖርት፣ ነዳጅ እንዲሁም ጌጣጌጥ፣ ወርቅ ላይ የታየው የዋጋ ጭማሪ መሆኑ ተገልጿል። አጠቃላይ የዋጋ ግሽበት ካለፈው ወር ጋር ሲነጻጸር በ2.9% ጭማሪ አሳይቷል ሲል የማክላይ ስታቲስቲክስ ኤጀንሲ ለኢዚያ በላከው መግለጫ አመላክቷል። የዋጋ ግሽበት ሁኔታ ካለፈው ዓመት ተመሳሳይ ወር ጋር በማነጻጸር የሚገኘው ውጤት ወቅታዊ የዋጋ ግሽበት ሁኔታን የሚያሳይ ነው። የሚያዝያ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል ተነግሯል። የንግድና ኢንዱስትሪ ሚኒስቴር ከመጋቢት 26 እስከ ሚያዝያ 30 ቀን 2013 ዓ.ም ድረስ ተግባራዊ የሚሆን የነዳጅ ምርቶች የችርቻሮ መሸጫ ዋጋን አስመልክቶ በሳምንቱ መጀመሪያ መግለጫ አውጥቶ ነበር። ሚኒስቴሩ በመግለጫው ከአውሮፕላን ነዳጅ ውጪ የሌሎች የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንዲቀጥል ወስኗል። ሚያዝያ ወር የአውሮፕላን ነዳጅ በሊትር 43 ብር ከ70 ሳንቲም እንዲሸጥ የተወሰነ ሲሆን በመጋቢት ወር ሲሸጥበት ከነበረበት ዋጋ የ5 ብር ከ5 ሳንቲም ጭማሪ እንዳለ አስታውቋል። የኢትዮጵያ አየር መንገድ የአውሮፕላን ነዳጅ ላይ ጭማሪ ቢደረግም በተጓዦች ላይ ግን የማደርገው አንዳችም ጭማሪ የለም ሲል ነሃው ቴሌቪዥን ተናግሯል። መንግስት በስሩ ያሉትን 10 ስኳር ፋብሪካዎች በመሸጥ ገቢው ለዕዳ እንዲውል ወስኗል። ሪፖርተር ጋዜጣ በኡርለት ህትሙ እንዳስነበበው በመንግስት ባለቤትነት ስር ከሚገኙ 13 የስኳር ፋብሪካዎች ውስጥ 10ሩ ለግል ባለሀብቶች ተሸጠው ከሽያጩ የሚገኘው ገቢ በከፍተኛ የዕዳ አጣብቂኝ ውስጥ ናቸው ተብሎ ለተለዩ 7 የመንግስት ልማት ድርጅቶች ዕዳ ክፍያ ጥቅም ላይ እንዲውሉ መወሰኑን ሰምቻለሁ ብሏል። 7ቱ የመንግስት የልማት ድርጅቶች ካለባቸው አጠቃላይ ዕዳ ውስጥ አመዛኙ እንደ አዲስ ወደሚቋቋመው ኮርፖሬሽን እንዲዛወር መወሰኑም መንግስታዊ ምንጩን ዋቢ አድርጎ ሪፖርተር ጽፏል። አዲስ የመቋቋመው ተቋም የዕዳና ሀብት አስተዳደር ኮርፖሬሽን የሚል ስያሜ የተሰጠው ነው። የኮርፖሬሽን ማቋቋሚያ ደንብ ከጥቂት ዓመታት በፊት በሚኒስትሮች ምክር ቤት ጸድቋል። ኮርፖሬሽኑ ከፍተኛ የዕዳ ጫና ውስጥ ወድቋል ተብሎ ከተለዩ 7 የመንግስት ልማት ድርጅቶች አጠቃላይ ዕዳው ውስጥ አመዛኙን በመውረስ ዕዳቸውን የመክፈል እንዲሁም ድርጅቶቹ ከዕዳ አስተዳደር ወጥተው ትርጉም ያለው ኢኮኖሚያዊ ተልእኮ እንዲወጡ የማስቻል አስተዳደር ሚና ተጥሎበታል። በመንግስት የተለዩ 7 የመንግስት የልማት ድርጅቶች የኢትዮጵያ ኤሌክትሪክ ኃይል፣ የኢትዮጵያ ኤሌክትሪክ አገልግሎት፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ ኢትዮ ኢንጂነሪንግ ግሩፕ የቀድሞ ሜቴክ፣ ኬሚካል ኢንዱስትሪ ኮርፖሬሽን፣ የኮንስትራክሽን ስራዎች ኮርፖሬሽን እና ስኳር ኮርፖሬሽን ይገኙበታል። እነዚህ ድርጅቶች ከሀገር ውስጥ አበዳሪዎች በዋናነት ከኢትዮጵያ ንግድ ባንክና ከውጭ አበዳሪዎች ተበድረው ያልመለሱት አጠቃላይ ዕዳ 780 ቢሊዮን ብር ወይም 19.5 ቢሊዮን ዶላር እንደሆነ ገንዘብ ሚኒስቴር ሰሞኑን ይፋ ያደረገው መረጃ አመላክታል። አዲስ የሚቋቋመው ኮርፖሬሽን 7ቱ ድርጅቶች ካለባቸው 780 ቢሊዮን ብር ውስጥ 570 ቢሊዮን ብሩን ወርሶ የመክፈልና የማስተዳደር ኃላፊነትም ተጥሎበታል። 8 ቢሊዮን ብር በሚጠጋ ካፒታል በመያዝ የአማራ ብድርና ቁጠባ ተቋም አብቁተ ወደ ባንክ መሸጋገሩ ተገልጿል። ተቋሙ 8 ቢሊዮን ብር በሚጠጋ ካፒታል ወደ ጸደይ ባንክ በመሸጋገር የመመስረቻ ጠቅላላ ጉባኤውን በሳምንቱ ማብቂያ በባህር ዳር አካሂዷል። ተቋሙ ወደ ባንክ ሊሸጋገር የቻለው የክልሉ ኢንቨስትመንት ለማሳደግ መዋዕለ ንዋያቸውን በልማት ላይ ለሚያፈሱ ባለሀብቶች ብድር ለማቅረብና ተወዳዳሪነቱን በተሻለ ደረጃ ለማሳደግ መሆኑም ተመላክቷል። ለወጣቶች ባለሀብቶችና ለክልሉ ህዝብ ትልቅ አጋር የሆነው አብቁተ ከማይክሮ ፋይናንስ ወደ ባንክ መሸጋገሩ ወቅቱ የሚጠይቀውን የተቀላጠፈ የፋይናንስ አገልግሎት ተደራሽ ማድረግ ያስችላል ተብሏል። 8 ቢሊዮን ብር በሚጠጋ የተከፈለ ካፒታል የተመሰረተው ጸደይ ባንክ ከ793 ሺህ በላይ አባላትም አሉት።